ሰዎች በክፋት የሰውን እድል ወይም ኮከብ በመቀየር የራሳቸው በማድረግ የዛን ሰው እድልና ኮከብ ይወስዳሉ። ሁሉም ያቀጠለኝ ነው። በአንተ ቻላን ያቀጠለኝ ነው። ቤቱስ ከየትኛው ስራ ላይ ነው እንደዚህ የምታረገው? አንተ ሩጫ ነው ሩጫ። ማንም አይደርስም ማንም አይደርስም ማንም አይደርስም። ይስፊድ አለ ልጁ። ይህ ክፉ የሰይጣን ስራ ነው። ነው በሱጉር ባትረብረት በስኩን ነው የታገር ነው ያስደገምበት። ሱዳን ወዶራል ወዶራል እግሩ ላይ ተቀምጣል። ጉልበትም አይምሮ ላይም አይምሮ ላይም። ኦኬ ዘንዶው ዘንዶ ነው። እርሱ በሚለፋውና በሚጥረው ሌላ ሰው ስኬታማ ይሆናል። ልጁ በጣም ጎበዝ ነው። ይሄ ታምራት የሱድና በሱ ፋንታ ነው የሚወስደው። በሱ ባታ ይወስዳል። ይህ አትሌት ብዙ ይሰራል ይለፋል፣ ነገር ግን ውጤታማ አይደለም። ትሮጣለህ ግን ውጤታማ አይደለም። ምን ውጤት አለኝ? ከበስተጀርባው አንድ ክፉ ያጋንንት ስራ አለ። በጌታ በኢየሱስ ክርስቶስ ከዘንዶ ጋር ሁላችሁም ልቀቁና አንድ ሰው ሱዳን ላይ አስደግሞ የሰው ድል ቀይሮ የሰው ሽባ አርጎ እሱ መሮጥ የሚችል ከሆነ እዚህ ያለው እዛ ከሄደበት ይበልጣል። የሱ ክፉ ስራዎች ሁሉ አፍርሶ ወደ ስኬትና ወደ ድል የሚያሻግር ታላቅ አምላክ፣ ድንቅ አምላክ በዚህ አለ። በቅርብ ቀን በል በቅርብ ቀን ሁላችሁም ሁላችሁም አገሬን አገሬን ሳስጠራ ሳጠራ ታያላችሁ ታያላችሁ። ያዘው ሱዳን ነው። በሱጉር ባትረብረት በሱ እንደው ዋ ታምራት ታምራት ታምራት። ኦኬ ከየት ነው የመጣው? ከየት ሀገር? ሰንዳፋ። ከሰንዳፋ? ኦኬ የት ሀገር ነው ያስደገምበት? የት ሀገር? ሱዳን ሱዳን። በዶራል ነው በዶራል በዶራል በዶላር። ስንት ብር ከፈለ? ኦኬ ብዙ ነው ብዙ ነው ብዙ ነው ብዙ ነው። ታምራት ማን ነው? ታላ ምን እንደሆነ ነው ግን ያረጉበት? ምን እንደሆነ? ልጁ በጣም ጎበዝ ነው። ይሄ ታምራት የሱድና በሱ ፋንታ ነው የሚወስደው። በሱ ባታ ይወስዳል። አሃ እግሩ ላይ ተቀምጣል። ጉልበትም አይምሮ ላይም አይምሮ ላይም። ኦኬ ዘንዶው ዘንዶ ነው። ኦኬ ዘንዶ ነኝ። እንዳይሳካለት ነው። ሁሉም ያቀጠለኝ ነው። በአንተ ቻላን ያቀጠለኝ ነው። ቤት ውስጥ ከየትኛው ስራ ላይ ነው እንደዚህ የምታረገው? አንተ ሩጫ ነው ሩጫ። እግሩ ላይ ተጠምጥመ። ስለዚህ ታምራት የእሱን እድል ይወስድበታል። እዛ ሱዳን ሄዶ ኦኬ እንጂ አሁን እሱ ጥሩ ደረጃ ይደርስ ነበረ። በጣም ማንም አይደርስም ማንም አይደርስም ማንም አይደርስም። ስፒድ አለ ልጁ። በጣም ስፒድ አለው ስፒድ አለው። በጣም ስፒድ አለው። ይዘዋል ግን አንተ? እኔ ነው ያ። ታምራት ቶላ። አሁን ሰዓታችሁ አልቋል። እናንተ አጋንንቶች በአጠቃላይ ተዘጋጁ። በጌታ በኢየሱስ ክርስቶስ ስም ከዘንዶ ጋር ሁላችሁም ልቀቁና ያ ደጄ እልፍልፍ ያልኩኝ ልደጄ ይከፈታል በፊቴ ያ ደጄ ይከፈታል በፊቴ ያ ደጄ ይከፈታል በፊቴ ያ ደጄ መሸነጋትንም
አንተ ዘተሰራ ጨለማ ይዘ ኢየሱስ እኔ ትግራ መሸነጋ አንተ ዘተሰራ ጨለማ ይዘ ኢየሱስ እኔ ጀግና የትንሳኤው ነገር የጌቱ ጌታ የይሁዳ መሳ ኢየሱስ እኔ አለኝታ ክብር እኔ አለኝታ ሃሌሉያ መሸነጋችንም ኦኬ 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 የጌታ መንፈስ እግዚአብሔር ልጅ ኢየሱስ ይባረክ ሰይጣን ይበድ ዛሬ በነሱ ካለው ይልቅ ኦኬ ይበልጣል አይደለም በሱዳን ካለው ይልቅ ና ቁጭ በል እዛ ጋር አውልቅ ጫማህን ከነ ካልሲ ተቀመጥ እዛ ማነው ስምህ ነገሰ አቤት ትሮጣለህ ግን ውጤታማ አይደለህ ምን ይመለኝ አባቴ የት አገር ነው የመጣኸው ሰንዳፋ ከሰንዳፋ አዎ ኦኬ አንድ ሰው ሱዳን ላይ አስደግሞ የሰው ድል ቀይሮ የሰው ሽባ አርጎ እሱ መሮጥ የሚችል ከሆነ እዚ ያለው እዛ ከሄደበት ይበልጣል Listen now. Amen አላላችሁም ግን? አባ ሊቫኖ ክሪባጂና ቮሳሊ ራባዲያማስ It is spiritual. መንፈሳዊ ነው። ለገሰን በቅርብ ጊዜ አውሮፓ ላይ አሜሪካ ላይ ኤሽያ ላይ ኤው ካናዳ ላይ በጌታ በኢየሱስ ስም አንደኛ ያደረኩት መሸነጋችን የራሱ ደጅ እልፍ በማለት ሚገኘው ደስታ ለኔ ሆነልኝ ከፍ በል ጌታ እልፍ በል ጉርጓር ቆፈርኩ ጀዋላም ትቼ የፊትን ያስኮኝ እልፍ በማለት ሚገኘው ደስታ ለኔ ሆነልኝ ከፍ በል ጌታ እልፍ እልፍ ያልኩኝ ልሂድ እንጂ ይከፈታል በፊቴ ያደጀ እልፍ እልፍ ያልኩኝ ልሂድ እንጂ ይከፈታል በፊቴ መሸነጋችንም አንተ ዘተሰራ ጨለማ ይስ ኢየሱስ የኔ ጌታ መሸነጋችንም አንተ ዘተሰራ ጨለማ ይስ ኢየሱስ የኔ ጀግና መሸነጋችንም አንተ ዘተሰራ ጨለማ ይስ ኢየሱስ የኔ ጀግና አንድ ሰው እስቲ ለገሰን በር መክፈት የሚችለውን ጌታ እናመልካለን አሜን ይወላችሁ ደብል ሚራክል ነው ለሱ መጀመሪያ የተደገመው ድግምት ፈረሰ አሜን በብዙ ብር የተለፋበት ልፋት ፈረሰ አሜን ሲቀጥል ደግሞ እግዚአብሔር አምላክ በተራሮች አናት ላይ አስቀመጠው አሜን ለለገሰ ከፍ ያለ ነገር ሆኗል እግሮቹ የተነከረው በነገራችን ላይ እግዚአብሔር ራስ ሳይሆን እግርም ይቀባል አሜን ለዚህ ነው እግዚአብሔር አሴርን እግሮቹን በዘይት ነክራለዋል አሜን እግሮቹ በዘይት የተነከሩ ናቸው አሜን ለነገስታት ምግብን ያቀርባል አሜን አሜን ዘይት ውስጥ ነው ያለው ይሄ እግር የረገጠበት ቦታ ሁሉ ከፊት ይወጣል አሜን ከፊት አው በቅርብ ጊዜ ሜዳሊያ በሜዳሊያ ሆኖ እዚህ ጋር ቆሞ ስለሚመሰክር ሃሌሉያ
ያው የእግዚአብሔር ቃል ሲናገር ኤልያስም ከሰረገላ ፊት ሰረገላ ማለት በአራት ፈረስ የተጠመደ ጋሪ ማለት በድሮ ጊዜ አካብን የዝናቡ ሽንፍር ታላቅ ነውና ካለው በኋላ ኤልያስም ከሰረገላው ፊት ይሮጥ ነበር ይላል። እግዚአብሔር መንፈስ ላይ ለከተመጣ ፈረስ እንኳን አይቀድምም። ይሄንን ሰው እንኳን ሰው ፈረስ አይቀድሙ። ያው አይ ፕሮፌሳይ ለለገሰ እናገራለሁ እንኳን ሰው በጌታ በኢየሱስም እንኳን ሰው ፈረስ አይቀድመው። እግዚአብሔር አምላክ እግሮቹን አሰለጠነ። ቀብቻለሁ አበሳዬን አስወገደው ከኔ አስወገደው ከኔ እንዳመልከው በቀረው ዘመኔ በቀረው ዘመኔ ኤፍታ ብሎ አንዴ ፈቶኛል። ግድማ ማን ይዘኛል? የኪዳን አምላክ አለ ከጎኔ፣ የአብርሃም አምላክ አለ ከጎኔ። ገና ሄዳለሁ ከሱ ጋር ሆኜ ክንዶ ታመኜ። ሃሌሉያ ሃሌሉያ እልልተ ሃሌሉያ። አበሳዬን አስወገደው አስወገደው ነቀፋዬን አስወገደው አስወገደው ስድቤንም አስወገደው ከኔ አስወገደው። እንዳመልከው በቀረው ዘመኔ በቀረው ዘመኔ ኤፍታ ብሎ አንዴ ፈቶኛል። ግድማ ማን ይዘኛል? የኪዳን አምላክ አለ ከጎኔ። ገና ሄዳለሁ ከሱ ጋር ሆኜ ከንዶ ታመኜ። የአብርሃም አምላክ አለ ከጎኔ። ገና ሄዳ እልልታ ሃሌሉያ ሃሌሉያ አሜን። ለጌ በቅርብ ቀን በል በቅርብ ቀን ሁላችሁም ሁላችሁም አገሬን አገሬን ሳስጠራ ሳጠራ ታያላችሁ ታያላችሁ። ሃሌሉያ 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 አሜን። ለጌ ደስ አለ በጣም። በሱዳን አገር የተደገመ ድግምት ከላይ ላይ ፈርሷል። በጣም በጣም ሰራለሁ ግን ምንም ሰራለሁ ምንም ግን ስትሰራለህ ምንም ምንም ውጤት የለኝም። ካሁን በኋላ ክለብ ራሱ ምንም የለኝም አባት። የሰው ቤት ውስጥ አዎ የሰው ቤት ነው የሰው ቤት ሂድ አሁን በሉት ክለብ ግባ ብሔራዊ ቡድን ግባ ወርቅ ይዘና በኢየሱስ ስም ሀብታም ትሆናለህ ባለጠጋ ደስ ይበለህ። ና ና ና ና ሃሌሉያ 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 ጭብጨባ ያለው ለጌታ ኢየሱስ የኔ ጠበቃ የለኔ ኢየሱስ የኔ ዋስትና የለኔ። ሰው ምን አለበት በራሱ እድል ነገሮችን ቢሞክር። ለምን አስፈለገ የሰው ኮከብ መቀየር? ለምን አስፈለገ ሰው ላይ መድገም? ክፋት ነው። እግዚአብሔር ደግሞ ይፈርዳል። ልክ እንደዚህ ይፈርዳል። የደጋሚዎች ድግምት ወደ መጣበት ተመልሷል። ወንድሜ ነጻነ ጌታና መስገን ሂድ በቃ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።